የፋሽስቱ ቡድን መሪ አብይ አህመድ 4 ኪሎ ቤተ መንግስት ከመግባቱ በፊት ኢትዮጵያ የነበራት ኢኮኖሚና ገብቶ በትግባር ለማየት የሚከብዱ ለውጦች ለማምጣት ኢትዮጵያ በልጆቿ ታፍራና ተከብራ ወደ ነበረችበት ታላቅነት ትመለሳለች በማለት የደረደራቸው ቃላት የሰማው የኢትዮጵያ ህዝብ ወደ ተሻለ ምዕራፍ አሻጋሪ ሙሴያችን ቢለውም ስልጣን ከያዘበት ማግስት ጀምሮ ሙሉ በሙሉ በተቃራኒው መንገድ እየተጓዘች መምጣቷን የህግ ምሁሩ ዶክተር ጸጋይ አራርሳ ከቲኤምኤች ጋር በነበራቸው ቆይታ ገልጸዋል። የዛሬ 4 ዓመት ኢትዮጵያ ሰላም ተሆናለች የሚል ትልቅ ተስፋ ነበር። ሰላም ታጥቶ ዛሬ ራሳቸው በቤተ መንግስት ያሉ ሰዎች እንፈራለን ፍርሃት አለን ይሉ ይደመጣል። ኢትዮጵያ መከላከያ ሰራዊት በአፍሪካ ሁሉ ከሚባሉት መካከል ነበር። ዛሬ ኢትዮጵያ ሰራዊት ይላል። ኢትዮጵያ ኢኮኖሚ ነበራት። ዛሬ ኢኮኖሚ የሚባል ነገር የሚወራ ነገር የለውም። የጦርነት ኢኮኖሚ ነው። በጀቱ ሙሉ በሙሉ የዋጋ ግሽ መናር አለ። የውጭ ዶላር እጥረት አለ። በዚህ የኢትዮጵያ የኋልዮሽ 4 ዓመታት ጉዞ የዲሞክራሲ ስርዓት በማያምኑ ኃይሎች ፍትህ ለሚጠይቅ ማህበረሰብ ፍጹም አምባገነን ከመሆኑ በተጨማሪ በአፈሙዝ በመጨፍጨፍ የህዝቡን ድምፅ የሚያፍን መሆኑን ዶክተር ጸጋዬ ጠቁመዋል። ዛሬ ማህበረሰቦችን መጨፍጨፍ፣ ማጥፋት፣ መደምሰስ አላማው ያደረገ መንግስት ወይም መንግስት ነኝ የሚል ቡድን በስልጣን ላይ አለ። የዲሞክራሲ ጥያቄ ነበረ፣ የዲሞክራሲ ተስፋ ነበረ። ዛሬ ለረጅም ጊዜ በዲሞክራሲና በምርጫ ያላግጡ የቆዩ ሰዎች ምርጫና ዲሞክራሲ ከአገር አይበቀድምም ከአገር አይበልጥም የሚሉ ሰዎች የሚገዳደሯቸው ሰዎችን ገድለናል፣ አስረናል፣ አጥፍተናል፣ ትድበጠነ ዱቄት ሆነዋል ባሉ ጊዜ ደግሞ ምርጫ አድርገው እንደዚሁ በጉልበት የሚገዙበት ጊዜ ነው። አብይ አህመድና ቀልብተኞቹ የከፍታና የልዕልና ተብሎ የሚቀርቡ ቃላት መረጣ ላይ ቢጠመዱም ኢትዮጵያ ገጥሟት ከነበረው የቁልቁለት ጊዜያት የአሁኑ የቁልቁለት ጉዞ በእጅጉ የከፋ መሆኑን አመላክተዋል። እነሱም ራሱ ሲያወሩ እኮ በጣም ይገርማል። ትግራይና ኢትዮጵያ መንግስት ብለው ነው የሚያወሩ። ኢትዮጵያ አይደለም እንደ ያገር አገርን ማዳን ይሉሃል። አገር ላይ ሌላ ጦር ያዘመተ ሰው አገር የለም። መተሳሰቡም የለም፣ መቀራረቡም የለም፣ የጋራ ህልምም የለም፣ የጋራ ራዕይ የለም። ወደምንራመድበት አናውቅም። ራሳቸው የመንግስት ባለስልጣናት ነገ ምን እንደሚሆን አያውቁም። የአምባገነኑ የኢሳያስ ሰራዊት፣ የአማራ ተስፋፊ ኃይልና የፋሽስቱ አብይ ቡድን ጦርነቱን ጀምረው ሀገሪቷን ለውድቀት እንደዳረጓት ሁሉ ራስን ባለመቻል ላይ የተመሰረተ መጠላለፍ እስካላበቃ ድረስ የሀገሪቱ ቁልቁለት ጉዞ መፍትሄ እንደሌለው ነው ዶክተር ጸጋይ አራርሳ ያሰመሩበት። እነዚህ የጦርነቱ ባለቤቶች የሚታረሙ ቢሆን ቁልፉ በእጃቸው ነው። ኤርትራ ጦር ቢወጣ ስራ ብዙ ስራ ይጠይቀው ሰራዊቱን ቢያወጣ ሌላ ኢኮኖሚ ምናምን ያለውን እሱን ቆይተን ብሎ ተብሎ ማለት ነው። እኛ አውጥተናል የለንበትም ቢል በትክክል የአማራ ልዩ ኃይል የያዛቸውን ቦታዎች ቢለቅ እና እኛ የፌደራሉ መንግስት ስራውን እንዲሰራ ፈቅደናል ቢሉ እነሱ ቁልፋቸውን አስረከቡ ማለት ነው። ነገር ግን እነዚህ አያደርጉም። ሁሉም የህልውና ጉዳይ ሆኗቸዋል። በጣም ደካማ የሆኑ ሶስት ሚውቹዋሊ ኢንተርዲፔንደንት የሆኑ ኃይሎች አሉ። ያለ ጦርነት መኖር የማይችሉ አንዱ ከወጣ ሌላኛው ይዳከማል የሚል ፍርሃት አላቸው።